አንድ ዓመት በታች የሆኑ ልጆች በፍጹም ታብሌት እንደዚህ ምናምን ነገር መስጠት የለባቸው። 3 ዓመት ምናምን ያነሱ ልጆች ደግሞ 30 ደቂቃ ምናምን በታች ነው ሊሚት ማድረግ ያስፈልጋል። ልጆቻችን ብዙ ጊዜ መነጽሩን ማድረግ አለመፈለግ እና ኮንታክት የማድረግ ፍላጎት ያድርባቸዋል እና እንደው እንደ ባለሙያ መቼ ነው የሚመከረው? በጣም ጥንቃቄ ያላቸው ልጆች ካልሆኑ በስተቀር ኢንፌክሽን የመጋለጥ እድሉ በጣም ከፍ። ወደፊትስ ተስፋችን ምንድን ነው? ሕክምናው ይገኛል ወይም ደግሞ ፈውስ የሚገኝበት? አይን ብሌን ጠባሳ ከሚያስከስቱ ነገሮች ውስጥ አንደኛው እና ዋነኛው ትራዲሽናል አይ ሜዲሲንስ ናቸው። እነዚህ በቅጠላ ቅጠል አይን ላይ ቀጥታ ማድረግ ነው። ቅድም ትንሽ ጠቆም አድርገህን አልፈሃል ስላለው ላይክ ሞር ቁጥሩ እንዳይጨምር የመነጽር ቁጥራቸው እንዳይጨምር ካሉት መፍትሄዎች ስሎ እንዲያደርገው ተብሎ አንድም አይድሮፕ ወይም ደግሞ ኮንታክት እንደተሰራ ወይም ቴክኖሎጂው አዲስ እንደመጣ አሳውቀህናል። በተለይ ደግሞ አክሰሱ ያለን ሰዎች የትም ያለን ይህንን ነገር የራሳቸው ቼክ በምናስደርግባቸው ሰዓት ይነግሩናል ወይስ ወላጆች ያለውን ኦፕሽን ይጠይቁ? በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። ሶ ምንድን ነው አንዳንድ በጣም ኮንሰርንድ የሆነ የጤና ባለሙያ ሁሉን ነገር ይነግራል፣ ያሉትን ኦፕሽኖች ማለት ነው። ይሄ ያለ ይሄ ያለ አዲስ ቴክኖሎጂ ይሄ የመጠ ነው፣ አዳዲስ ነገሮች ሀፕን እያደረጉ ነው። ልጆትን ሳክም ልጅሽን ሳክም አላማዬ ይሄ ነው፣ ይሄን ማድረግ እፈልጋለሁ፣ እንደዚህ ነው ብለው ጥሩ እንትን ምንድን ነው ኮንሰርንድ ሆነ ያሉትን አማራጮች ሁሉ ነገር ከእውቀትም እንደገና ደግሞ ያገባኛል ስሜትም እንትን ይላሉ። አንዳንዶቻችን ላናደርግ እንችላለን ማለት ነው፣ በተለያዩ ምክንያቶች ማለት ነው። ሳናቅም ሊሆን ይችላል የመሳሰሉ። ስለዚህ ማንሳቱ ጥሩ ነው። ስለዚህ ቅድም ወላጆች ይሄ ችግር ያላቸው ልጆች ሲኖራቸው የሕክምና ዓላማው ቅድም ያልኩት ሁለት ነው። እይታቸውን ማስተካከል አሁን ያለውን እይታቸውን ያለውን አነጣጥሮ ማየት ግድፈቱን የገደፈውን ነገር ማስተካከል አንዱ ዓላማው እሱ ነው። መነጽር፣ ኮንታክት ሌንስ፣ ቅድም እንዳልኩት ሌሴክ ሰርጀሪ አዋቂዎችም ህፃናቶችም ይሄን ያሉት ኦፕሽኖች። ሁለተኛው ኦፕሽን በተለይ ልጆች ላይ ቁጡ እንዳይጨምር ምን ማድረግ አለብኝ የሚለውን ውይይት ከሐኪሞቻቸው ጋር ማውራት አለባቸው በየጊዜው በየስድስት ወር በየዘጠኝ ወር 3 ወርም ሊሆን ይችላል። ክትትል ባለው እንትን መሰረት ለክትትል በሚሄዱበት ጊዜ ቁጥሮቹን ማወቅ ያስፈልጋል። የመነጽሮቹን ቁጥር ማለት ነው። ጨመረ፣ ቀነሰ፣ ለምን ጨመረ፣ ለምን ቀነሰ የሚለውን ከጤና ባለሙያዎቻቸው ጋር ማውራት ያስፈልጋል። ይሄ እንዳልኩት ከኤዥያ ውስጥ ለአመታት የቆየ ህክምና ነው። ባይ ዘ ወይ የአይድሮፕ ስናገር የነበረው የቆየ ነው። ቶሮንቶ ኦልሞስት ባለፉት 4-5 ዓመታት እንደ ትሬንድ ሆነዋል። አይድሮፕ እና ሙሉ ለሙሉ ያጠፋል አይደለም፣ ግን ቅድም እንዳልኩት የመቀነስ ትናል። ቅድም ትንሽ ኮንሰርን የሚያደርግ ነገር ነግረህናል። ወደፊት ቁጥሩ በእጥፍ ሊጨምሩ ላይ ይችላል። ያ ለሚወለዱት ልጆች ነው ወይስ እኛ እድሜ ሰጥቶን ለኖር ነው የሚያሰጋናል ወይስ ገና ለሚመጡት ልጆች ነው? ወደፊትስ ተስፋችን ምንድን ነው? ህክምናው ይገኛል ወይም ደግሞ ፈውስ የሚገኝበት ሁኔታ አለ ወይ? ከመጨረሻው ጥያቄሽ ልጀምርና ፈውስ አለው። ለእኔ እንደ ጤና ባለሙያ መነጽር ፈውስ ነው። ለእኔ ኮንታክት ሌንስ ፈውስ ነው። ማለት ምን መሰለሽ፣ በህክምና መንስኤውን አለማወቅ አለ አንድ እና ህክምና መኖር አለ። መንስኤውን አውቆ ህክምናም አለ። መንስኤውን አውቆ ህክምና የማይኖርባቸው በሽታዎች አሉ። ምንም በቃ ዘመኑ አለ እና የአነጣጥሮ ማየት ቅድም ያለውን የሪፍራክቲቭ ኤረር ችግር ቁጥሩን መቀነስ ይቻላል። የዓለም የጤና ድርጅት፣ ዩኒሴፍ፣ የተለያዩ የአይን የጤና ማህበራት ለየሀገሩ የሰጧቸው ሪኮመንዴሽንስ አሉ። ለምሳሌ ያህል ከእድሜያቸው ከአንድ ዓመት በታች የሆኑ ልጆች በፍጹም ታብሌት እንደዚህ ምናምን ነገር መስጠት የለባቸው በፍጹም። እድሜያቸው ከ3 ዓመት ምናምን ያነሱ ልጆች ደግሞ ከ30 ደቂቃ ምናምን በታች ነው ሊሚት ማድረግ ያስፈልጋል። ከ30 ደቂቃ ምናምን በታች አሁን እየነገርኩሽ ያለሁት በነገራችን ላይ ስለ አይን ነው። ሌሎች በተግባቦት የኮሚኒኬሽን ላይ ዴቨሎፕመንት ላይ
ምናምን ነገር ላይ ብዙ ባለሙያዎች ብዙ ምርምሮችን አድርገዋል። እንደውም የዩኒሴፍ በህፃናት ላይ የሚሰራ እንትን ያወጣቸው ሪኮመንዴሽንስ አሉ፣ እነዛን ነገሮች ሰብስቦ ማለት ነው። ስለዚህ እነሱን መተግበር ያስፈልጋል። ለሁሉም ነገር እንትን ነው ልክ ያስፈልጓል ማለት ነው። ስለዚህ ቁጥሩ አሁን ለምሳሌ ማንን ነው የሚያሰጋው? የሚወለዱትን ነው፣ አዲስ የሚመጡ ልጆችን ነው። አዋቂዎች ላይ ቅድም እንዳልኩት ሊከሰት ይችላል። አሁን ግን በዋነኛነት ከኒውሮወርክ አክቲቪቲ ምናምን ነገር ቅርብ ከማየት ጋር ብለን ያለው በልጆች ላይ የሚከሰተው እንትን ያደረ። ስለዚህ አዲስ የሚወለዱትን ፕሮጀክት ያደረጉ ጥናቶችን ነው እነሱን ታሳቢ ያደረገ ነው። እና ያንን ቁጥር ለመቀነስ ነው ቅድም እንዳልኩሽ በዓለም ደረጃ የዓለም የጤና ድርጅት እንደዚህ የሙያ እንትኖች የሚያመጧቸው ሪኮመንዴሽንስ አሉ። በተለይ ልጆች ከውጭ እንዲጫወቱ ይሄ ፕሌይንግ ፋሲሊቲዎች እንዲስፋፉ በየሀገራቱ። አሁን ካናዳ ውስጥ እንደምታውቂው በመንግስት ደረጃ ሰፖርት አለ፣ የልጆች ሰፖርት አለ። እና ያ ሰፖርት ሲስተም አንዱ ከጤናቸው ጋር የታሰበ ነው እና ወላጆች ይጠበቅባቸዋል ልጆቻቸውን ሰመር ላይ ምን ላይ እንዲያጫውቱ እንትን እንዲሉ እና ይሄ ከአእምሮም አካልም ጤናቸው ጋር ግድ ስለሚል ማለት ነው። ይሄ እንደ አንድ ኃላፊ ያ እንደዚህ በማድረግ መቀነስ ይቻላል ማለት ነው እና ስለዚህ ወደ ጥያቄ ሽንትን ስል ታሳቢ የሚያደርገው ልጆች ላይ ነው። የሚወለዱ ልጆችን ታሳቢ ተደርጎ ነው ታሳቢ የሚደረገው ለሚቀጥሉት ዓመታት ምን ያህል ዓለማችን ወደ ኒውዮርክ ይሄ ቀረብ ወዳሉ እንትኖችን ነው አሁን ቅድም እንደ ቴክኖሎጂዎችን ምንም ወደ መጠቀም ታዘነብላለች። አሁን ሉክ ትልቁ ቁጥር የዚህ የአነጣጥሮ ማየት ግድፈት የተስተዋለው በኮቪድ ወቅት ነበር። ምክንያቱም በኮቪድ ወቅት ብዙዎቹ ትምህርቶች ኦልሞስት ቨርቹዋል ነበሩ እና በጣም አላርሚንግ ነበረ ደ ሬት ኦፍ በተለይ ቅድም እንዳልኩት በኤዥያ ላይ ይህ ቁጥር ኤዥያ ላይ ያሉ ልጆችን አሁን አንዳንድ ጊዜ ስቴሪዮታይፕ እናደርጋለን እና በምንድነው ልጆቹ በጣም የሚታወቁት? እንደምታውቂው ጌም በጣም ይወዳሉ፣ ጌም ይጫወታሉ። ኢቨን አንዱ ትልቁ ኢንዱስትሪ ኤዥያ ላይ እንደምታውቂው ጌም ነው አይደለ? የልጆች ላይ የሚሰራ ሶ አንዱ አጋላጭ ነገር እሱ ነው። ስለዚህ መንግስታት ይህንን ፐብሊክ ሄልስ ኢንተርቬንሽንስ ይባላል እንደዚህ አይነት ነገሮችን ያንን ለመቀነስ እንደዚህ አይነት ነገሮችን ማድረግ ያስፈልጋል ማለት ነው። መልካም ዶክተር፣ እጅግ በጣም አመሰግናለሁ። አሁን ቀጥታ ከተመልካቾቻችን ወደ መጣው ጥያቄ ነው ቃል በቃል ነው የማነበው። የመጀመሪያው ጥያቄያችን ማዮፒያ ወይም ሾርት ሳይትነስ ያለበት ልጅ የአይን መነጽር ይጠቀማል እና ይህንን የማስተካከያ የአይን መነጽር መልበስ በጊዜ ሂደት ማዮፒያ እየባሰ እንደሚሄድ ሊያደርገው ይችላል ወይ? ከሆነ በየጊዜው ከፍ ያለ አቅም ያለው መነጽር መጠቀም አለባቸው ማለት ነው ወይ? ከዛስ ከፍ ያለ አቅም ያለው እየተጠቀመ የሚሄድ ከሆነ መጨረሻውስ ምን ሊሆን ይችላል? ከዚህ ጋር ተያይዞ ማዮፒያ ያለባቸው ልጆች ወይም አዋቂዎች ግሪን ላይት ፍሊተር መነጽር መጠቀምስ ጥቅም አለው ወይ? ጉዳቱስ ምንድን ነው? አሁን እዚህ ጥያቄ ላይ የምናየው ሾርት ሳይትድነስ ወይም ደግሞ ማዮፒያ የሕክምና ቃላ ቀንትን ነው ትርጉሙ ነው። ያ ማለት ሾርት ሳይትድነስ ማለት ነው። ይሄ ልጅ ከቅርብ ማየት ይችላል፣ ግን ከርቀት የማየት እክል አለው ማለት ነው። ስለዚህ መነጽር ታዞለታል። ስለዚህ መነጽር የታዘዘውን ያለውን የእክሉን ለማስተካከል ነው። ቅድም እንዳልነው የአነጣጥሮ ማየት ግድፈቱን የዛን መጠን ለማስተካከል ነው። ስለዚህ ይሄ ማድረጉ አሁን ላለው እይታ እና የእይታ እድገት ደግሞ ቪዥዋል ደቨሎፕመንት ቅድም ያልነውን ለማስተካከል በጣም ያግዛል ማለት ነው። ስለዚህ እሱ እንትን መደረግ አለበት። ህክምናው ላይ ቅድም እንዳልነው ከእይታ አሁን ያለውን እይታ ከማስተካከል በዘለለ ቁጥሮቹ እንዳይጨመሩ የሚደረጉ ምክሮች፣ ወላጆች ማድረግ ያለባቸው የመሳሰሉት ነገር አላቸው። አሁን የሚያደርጉት መነጽር ለወደፊቱ የመነጽር ቁጥሩ መጨመር መቀነስ ላይ ምንም አይነት ሚና የለውም። ያለውን የሚያስተካክለው። ስለዚህ ቁጥሩን የሚጨምርባቸው ምክንያቶች አጋላጭ ምክንያቶች ቅድም ያልኳቸው የኢንቫይሮንመንታል በአካባቢያችን ያሉት ቅርብ ነገሮችን ለብዙ ሰዓት ማየት የመሳሰሉ ነገሮች፣ አንዳንዴ ደግሞ በቤተሰብ ራን የሚያደርግ
ወይ ደግሞ በዘር ሊተላለፍ የሚችል ችግር፣ እነዛ ነገሮች ናቸው እንጂ ከመነጽሩ ጋር ምንም አያያዝም ማለት ነው። አዳዲስ የመጡ ሬድ ላይት ቢም የምንላቸው በምርምር ውስጥ ያሉ ቁጥሩ እንዳይጨምር የሚያደርጉ ነገሮች አሉ። ከዛ ውጪ ግሪን ተብሎ እንትን የሚባል ነገር የለም። የከለሮቹ ማለት እንትን ሆኑ አለሆኑ ሌላ እንትን አይደለም። ግን እዚህ በኦልሞስት ምርምር ውስጥ ያሉ አንዳንድ ቦታም ኢቨን ወደ ሕክምና ውስጥ ይሄዱ የሚሰጡ በጣም ሪፒቲቲቭ የሆኑ የቢም ሬድ ቢም ላይት የምንላቸው የሕክምና መንገዶች አሉ። እነሱ ወደ ሜንስትሪም ወደ ዋናው የሕክምና እንትን ውስጥ አልገቡም፣ ቀደም ካልናቸው ውጭ ማለት ነው። ከጠብታው ከኮንታክት ሌንሱ ወይም ደግሞ የተለየ መነጽር አይነት ከማድረግ ውጭ ማለት ነው። ስለዚህ በአግባብ መነጽሩን ማድረግ ጠቃሚ ነው ማለት ነው። የአሁኑ ያው በእንግሊዝኛ ነው። ማይ ኩዌስቸን ኢዝ ማይ ሰን ኢዝ 3 ይርስ ኦልድ ኤንድ ሂ ዲያግኖስድ ሎንግ ሳይት አይ ፕሮብለምስ ዊዝ ዘ ሌፍት አይ ኤንድ ሂ ኒድስ ቱ ዌር አይ ግላስስ አዘርዋይዝ ሂዝ ራይት አይ ዊል ቢ አፌክትድ ቱ ቢካዝ ዘ ራይት አይ ወርኪንግ ፎር ቦዝ አይዝ ሶ አይ ዶንት ጌት ዘ አይ ግላስስ የት ቢካዝ ዳት ስትረስ ሚ ቱ ማች ኢዝ ዴር ኤኒ ዌይ or treatment other than eyeglasses or what can I do? በጣም ጥሩ ጥያቄ ነው። በነገራችን ላይ ቅድም ከነበረን ውይይታችን ውስጥ ያልጠቀስነው አንዱ ጉዳይ ነው በዚህ ጥያቄ ውስጥ የተነሳው። አንዳንድ ጊዜ የአነጣጥሮ ማየት ግድፈት አንድን አይን ብቻ ሊያጠቃ ይችላል፣ አንዱን አይን ብቻ ግራም ወይም ቀኝ ሊያጠቃ ይችላል። ሁሌ ሁለቱም አይን ላይ የሚችልበት ጊዜ አለ። ወይም ደግሞ የአነጣጥር ማየት ግድፈት መጠኑ አንደኛው አይን ላይ ባስ ሊል ይችላል። እዚህ ጥያቄ ላይ እንዳየሽው የሶስት ዓመት ልጅ ናት። የግራ አይኗ ላይ ነው ይሄ ችግር ያለው። ቀኙ ችግር የለውም። ያው እርግጠኛ ነኝ ባለሙያዎች አይተው ነው ይህንን የሚሉት። እና ይሄ ሲሆን ሁለቱ አይን ከተጠቁ ልጆች ውስጥ ያለው ልዩነት ምንድን ነው? አንዱ አይን በሚጠቃበት ጊዜ እሱን ጥያቄ ነው መመለስ ያለብን። ስለዚህ ይሄ ችግር ያላቸው ልጆች የተጠቃው አይን ደካማ የመሆን እድሉ ከፍ ያለ ነው። ለምሳሌ ያህል በዚህ ልጅ ላይ የግራ አይን ላይ ነው ችግሩ ያለው። ስለዚህ የቀኙ አይን የሶስት ዓመት ልጅ ነው። የቀኙ አይን በአግባቡ እያደገ ነው፣ ምክንያቱም ትክክለኛ የሆነ እይታ ነው ያለው። ስለዚህ ትክክለኛ እይታ ካለ ቅድም እንዳለው የተስተካከለ እይታ እንትን የእይታ እድገቱን ቪዥዋል ዴቨሎፕመንቱን በማስተካከል ላይ የራሱ የሆነ ሚና አለው ማለት ነው። ስለዚህ ይህን እያስተካከለ ነው የሚሄደው። በቃ ቀኝ አይኑ በአግባቡ እያደገ ነው። በአግባቡ ቅድም ልክ በአበባው እንደመሰል ነው፣ ውሃውም የፀሐይ ብርሃኑ እያገኘ አየር ብርሃኑ እያገኘ ነው፣ በዛ ምክንያት እያደገ ነው። ግራ አይኑ ግን ያንን ማግኘት አልቻለም። ስለዚህ ያኛው እየቀጨጨ ነው። ስለዚህ የግራው አይን እየሰነፈ ይመጣል። ቅድም አንድ ያልጠቀስኩት ነገር ምንድን ነው? ሁለቱ አይኖች ቅድም እንዳልኩት ሲወለዱ ህፃናት የእይታ እድገታቸው 100% አይደለም ሆኖ የሚያድገው። 100% ይሆን ዘንድ እይታቸው ፍንትው ማለት አለበት ብለናል በመጀመሪያዎቹ 7 እና 8 ዓመታት። ነገር ግን አንድ ቅድም ያልጠቀስኩት ነገር ሁለቱ አይን በእይታ ውድድር ውስጥ ነው ያሉት የመጀመሪያዎቹ 7 እና 8 ዓመታት። ልክ እንደ ብርሃን የሚያየው ቪዥዋል ዴቨሎፕመንቱ መጨረሻ ሄዶ በአእምሯችን ጀርባ የሚገኝ የአእምሮ ክፍል ላይ ነው የምናየው ነገር ትርጉም የሚሰጠው ማለት ነው። ስለዚህ ሁለቱ አይኖች መካከል የሚመጡት የነርቭ ስርዓቶች ይወዳደራሉ የተሻለ ቦታ ለማግኘት በአእምሯችን ውስጥ ማለት ነው። ግልጽ ነው። ልክ እንደ ፓርላማ ብለሽ አስቢው። 548 ወንበር ቢኖር ሁለቱ ኮምፒት ያደርጋሉ። ስለዚህ አንደኛው ሲደክምለት ሌላኛው ምንድነው የዛኛውን የሚወስድበት ማለት ነው፣ ያኛውን ይጠናከራል ማለት ነው። ስለዚህ እንደዚህ በሚሆንበት ጊዜ ያለው ህክምና በዘለለ ማለት ነው። ለምሳሌ ይሄ ልጅ የግራው አይን መነጽር ማድረግ አለበት። እሱም ብቻም ሳይሆን የቀኙ አይን በጣም ጠንካራ ስለሆነ የእሱ አይን መታሸግ አለበት። ለተወሰነ በቀን ለ3 ለ4 ሰዓት ያህል እያሸግን የደከመውን አይን ማበርታት አለብን ማለት ነው። ሐኪሞች እርግጠኛ ነኝ የጤና ባለሙያዎች እንደዛ ብለው ሪከመንድ አድርገዋል ያደርጋሉ። ስለዚህ በቀን ውስጥ ለተወሰነ ሰዓት ውስጥ በማሸግ ጤነኛውን አይን ጥሩ የሚያየውን አይን በማሸግ ያኛውን አይን ማበርታት ያስፈልጋል ማለት ነው። ስለዚህ ህክምና እሱ ነው። መነጽር ከማድረግ በዘለለ መነጽር ውጪ ምንም መፍትሄ የለም። ዶክተር፣ መነጽር ሲያደርግስ ለምሳሌ ይሄኛው መነጽር አያስፈልገው ይሄኛው ነው የሚያስፈልገው፣ ለዚህ የታዘዘው መነጽር ይሄኛውንስ እንዴት ያደርገዋል? ያኛው ሐኪሞች ሲያዙም ሲሰራም ችግር የሌለበት ዜሮ ተደርጎ የሚሰራ መነጽር ይኖራል፣ ግን ዜሮ ነው፣ ቁጥር የለውም።
በዛ አይኑ ማየት ስለሚችል ማለት ነው። ያኛው አይን ላይ ግን ቁጥሩ ይኖረዋል ማለት ነው። ስለዚህ ችግር የሌለበት ላይ አይታዘዝም። It makes ግን sense. ከመነጽር ውጭ ግን ምንም መፍትሄ የለም። ቀጣዩ ጥያቄያችን My daughter is 11 years old and she has eyeglass since she was 5 years old. Her sight changes every year and has hard time to see from far. I heard Olivera gel is good if you put on your eyes when you sleep, but I don't know how relevant it is and need advice. ስለዚህ ግልጽ ነው የጠየቁት ወላጅ ከአምስት ዓመት ጀምሮ መነጽር ልጄ ታደርጋለች። አሁን 11 ዓመቷ ነው፣ ግን ቁጥሮቹ እየጨመረ ነው፣ ፕሮግረስ እያደረገ ነው። ስለዚህ ፕሮግረስ እንዳላደርግ ኦሊቭ ኦይል ነው ያለችው፣ ኦሊቨራ ጄል ጄል እንደሱ ባረግላት የሚል ነው። እና አሁን ይህንን እችን ወላጅ የክትትሏን መጠን አላውቅም፣ ግን አፕሪሺየት ማድረግ እፈልጋለሁ። ከዛ ነው የሚጀምረው፣ ምክንያቱም ከአምስት ዓመቷ ጀምሮ እየተከታተለች ነው። ይህ በጣም ትልቅ እንትን ነው። ስለዚህ የምናየው ነገር ምንድነው? ቁጥሩ ጨምሯል ነው፣ ፕሮግረስ አድርጓል ነው። ቅድም እንዳለው ቁጥሮቹ ይጨምራሉ። አንዱ የሕክምናው ታርጌት ቁጥሮቹ እንዳይጨምሩ ማድረግ ነው። የተለያዩ በተፈጥሮ የምናደርጋቸው ቅድም እንዳልኩት ልጆቹ ውጭ እንዲጫወቱ በማድረግ ታይማቸውን ሊሚት በማድረግ ኒሮክ አክቲቪቲያቸውን በመሳሰሉትን እንትን እንላለን። ከዛ ውጭ ደግሞ ህክምናዎች አሉ። ጠብታ ኮንታክት እያደረግን የምንላቸው ነገሮች አሉ። አሁን እሳቸው የጠቀሱት ከዘመናዊ ህክምና ውጭ ያለ ኦፕሽን ነው እና እኔ እዛ ላይ እውቀት የለኝም። እኔ የዘመናዊ ህክምና ባለሙያ ነኝ፣ ግን ማህበረሰብ ጤና ቋንቋ ኮምፕሊመንተሪ ኦልተርኔቲቭ ሜዲሲን እንለዋለን። በተለይ አሁን ካናዳም፣ ኢቭን ቻይና፣ አውስትራሊያ ትልቅ የህክምና ኢንዱስትሪ ነው ከዘመናዊ ህክምና ጎን ለጎን የሚሄዱ ማለት ነው። ስለዚህ እዛ ላይ ምንም እውቀት የለኝም፣ ግን በተባራሪ ምሰማቸው ለምሳሌ ማር ምናምን ሳውዲ ውስጥ እንደዛ ይደረጋል እና ምን ያህል ይሰራል እንዴት ይሰራል አላውቅም። በተጨማሪም ያው ከኛም ከባህል አንጻር እኔ እንደ ግል እንደ ራሴ መናገር የምፈልገው አይን ነው። አይን ደግሞ በጣም አይን ነው፣ ምንም ምሳሌም የለውም፣ የብዙ ነገር ምሳሌ ነው። ስለዚህ ባህላዊ ነገሮችን ተዳፍሮ ሊያውም በልጅ በሳይንስ ያልተደገፈ ባካፕ ልናደርግ የማንችልበት ሁኔታ ብዙ ጊዜ ባህላዊ መድኃኒቶች አይሰሩም አይሉም ዶክተሮች። ችግሩ ያለው ምን ያህል መጠን ለምን ያህል ጊዜ ላይ የሚለው ነው። ሞር እንደውም ችግር የሚያመጣው ይላሉ እና ጥንቃቄ ብናደርግ ነው የምለው እኔ። በነገራችን ላይ የተሰሩ ጥናቶች እንደሚያሳዩት ልጆች ላይ የሚከሰት የአይነ ስውርነት በተለይ በአደጉ ሀገራት እንደ ኢትዮጵያን የመሳሰሉ የዓለምን 75% ይይዛሉ። ጫናው ማለት ነው በቁጥር ደረጃ የሰብ ሳሃራን አፍሪካ የምንላቸው ሀገራት ውስጥ በከፍተኛ ቁጥር ነው ልጆች የሚጠቁት እና ከዛ ውስጥ ቁጥር አንድ ልጆች ላይ የሚከሰት የአይነ ስውርነት መንስኤ የአይን ብሌን ጠባሳ ነው። የአይን ብሌን ጠባሳ ከሚያስከስቱ ነገሮች ውስጥ አንደኛው እና ዋነኛው ትራዲሽናል አይ ሜዲሲንስ ናቸው። እነዚህ በቅጠላ ቅጠል አይን ላይ ቀጥታ ማድረግ ነው። ሴፍ አይደለም አንዳንዶቹ እና ቅድም ስናገር የነበረው ለማበረታታት አይደለም፣ እሱን እንዲታወቅልኝ ይፈልጋለሁ። በተለይ ግን በዛው መጠንም ደግሞ ማላቀውን ነገር አላቅም ነው። አንድ ተጨማሪ ጥያቄ የላከችልን ለዘጠኝ ዓመት ያክል መነጽር አደርጋለሁኝ ታዞልኝ፣ ነገር ግን ቁጥሩ ጨመረብኝ። የመጀመሪያው ቀይሪው አሉኝ፣ ግን በጣም ያመኛል ሳደርገው፣ አዲሱ መነጽር ማለት ነው። ራሴን ያዞረኛል፣ ያቅለሸልሸኛል፣ ስሜትም አለው። የመነጽር ቁጥሩ ትልቅ ነው። አሁን እያደረግኩ ያለሁት የመጀመሪያ የታዘዘልኝ ቁጥር ነው። እሱ ደግሞ እየታየኝ አይደለም፣ እይታዬ በጣም ቀንሷል። ሁለተኛ የታዘዘልኝ መነጽሩ አሰርቸዋለሁ፣ ግን አይኔ ላይ በጣም ይከብደኛል፣ ራሴን ያመኛል፣ ያዞረኛል፣ ያቅልሸልሸኛል። እሺ፣ ጥሩ ጥያቄ ነው። ይህን ቅድም በውይይታችን ላይ ያልነካ ነው እንትን ነው። መነጽር በተለይ አዋቂዎች ላይ ሲታዘዝ ያየሽውን ነው የሚታዘዘው። ባለሙያዎቹ አስቀምጠውሽ ይሄ ይታያል፣ ይሄ የትኛው ይሻላል የሚለውን እየጠየቁ የሰብጀክቲቭ ነው የምንለው እኛ ልጆች ላይ ይህን መጠየቅ እድሉ የለንም። የምናደርጋቸው ሌሎች ምርመራዎች አሉ፣ በነዛ ነው የምናዘው። አዋቂዎች ላይ ግን ይሄ የትኛው እንደሚሻል አይተው ነው የሚታዘዘው ማለት ነው። ስለዚህ መነጽሩ ያኛው ይሻላል ይሄኛው ይሻላል የሚለውን አንዱ ማየት ያለብን እሱ ነው። ምክንያቱም የተሻለውን ነው ባለሙያ የሚጽፈው። ነገር ግን
አንዳንዴ በተለይ በኢትዮጵያ ውስጥ አሁን እሱ ላይ አንድ ሌላ ማየው ክፍተት ነው። መነጽር ቤቶች ብዙ ናቸው ያሉት አይደለ? በየቦታው ሬጉሌሽን የለም፣ ገብቶሻል? ቁጥጥር የለም። እና የሚሰሩት መነጽሮች አንዳንድ ጊዜ አንዳንድ ቦታዎች ላይ እንትን ሊል ይችላል። ከታዘዘው የጤና ባለሙያዎቹ ካዘዙት ቁጥር በተወሰነ ለምሳሌ ለአስቲግማቲዝም ብለን ያልነው ቅድም አይነት የመነጽር አይነት ካለ በተወሰነ አክሲስ ቁጥሩ ሲለወጥ የታዘዘውና የተሰራው ልዩነት ካለ እንደዚህ አይነት ስሜት ያመጣል። አንድ እሱ ነው። ሁለተኛ አንዳንዴ ስትለኪ እና መነጽሩ ስታደርጊው ወዲያው ይሄ በተለይ የመልመድ ችግር ነው። ለምሳሌ አዲስ ጫማ ስትገዢ ጫማውን መጀመሪያ ስታደርጊ ይመችሻል አይደለ? በቃ እንትን ነው ምናምን። ግን የተወሰኑ ቀናት እስክትሄጅበት ድረስ ጫማው እስኪመች ድረስ የመያዝ ነገር አለው አይደለ? መነጽርም እንደዛ ነው። በተወሰነ ደረጃ በተለይ ቁጥሩ ከፍ ሲል ይህ አስቲግማቲዝም የምንለው ነገሮች ስላሉ ማለት ነው። ስለዚህ 11 ነው ቁጥሬ ብላለች። ቁጥሩ ይዳዝ ማተር ጭም 20ም ሊሆን ይችላል፣ 3ም ሊሆን ይችላል፣ 4ም ሊሆን ይችላል። ስለዚህ ማየት ያለባት ነገር ምንድን፣ አንደኛ መነጽሩ በተለይ እንደዚህ የታዘዘላቸው ሰዎች መነጽራቸውን ካሰሩ በኋላ ወዲያው ማድረግ ያለባቸው ምንድን ነው፣ የተሰራውን መነጽር ይዘው ባለሙያው ጋር ሐኪማቸው ጋር ሄደው ማስለካት አለባቸው። መለካት የሚችሉ ማሽኖች አሉ። ስለዚህ በሱ የታዘዘው መነጽር ነው ወይ የተሰራልኝ የሚለውን ማሳየት አለባቸው። እሷ ማድረግ አለባት፣ ማረጋገጥ አለ ያስፈልጋል። የታዘዘውን የተሰራው የሚለውን ማረጋገጥ ያስፈልጋል። የምትገዛበት ቦታ ባሉ ሰዎች ብቻ ሪላይ ማድረግ የለበት፣ ምክንያቱም በሲስተም ደረጃ ስለሌለ ማለት ነው። የምነግርሽ ብዙ መነጽር ቤቶች አሉ በየቦታው አዲስ አበባ ውስጥ በተለይ፣ ግን ሬጉሌት አይደረጉ ማለት ባለሙያዎች ናቸው የሚሰሩት እንደዚህ ነው ምናምን ነገር የለም። ስለዚህ መነጽሩ ማየት ወደ አዘዘው ሐኪም ጋር ማየት ያስፈልጋል። መፍትሄው ከዛ እኩል ከሆነ ተገቢ ነው ከተባለ አንዳንድ ጊዜ መስጠት ያስፈልጋል። ልክ እንደ ጫማው ማለት ነው የተወሰነ ጊዜ እስክትለምጁ ድረስ። ለምሳሌ ጫማውን ዝም ብለሽ መተው አይደለም፣ በቃ እያረግሽው ስትመጪ እየሰፋ ይመጣል። ላግዛት ነው ምክንያቱም የእይታ ስርዓታችን ከአይናችን ጀምሮ እስከ አእምሮ ያለው እንትን አዲስ ነገር ነው እየለመደ ያለው እና ወዲያው እንትን ላይ ይችላል። ስለዚህ እሱንም ታሳቢ ማድረግ ያስፈልጋል። መልካም። ከተመልካች የመጣ ጥያቄ ጨርሻለሁ። አንድ ግን ከኔ ልጨምርና ልጆቻችን ብዙ ጊዜ እድሜያቸው በተለይ ቲኔጀር አካባቢ ላይ ሊደርሱ አስራዎች ውስጥ ሲገቡ መነጽሩን የማድረግ አለመፈለግ እና የኮንታክት የማድረግ ፍላጎት ያድርባቸዋል እና እንደው እንደ ባለሙያ መቼ ነው የሚመከረው? ኮንታክት ሌንስ አንዱ ኦፕሽን ነው፣ እሱ ላይ ጥያቄ የለው። በተለይ ደግሞ መነጽር ማድረግ የማይችሉ ልጆች ወይ ደግሞ እንትኖች፣ ቲኔጀሮች፣ ታዳጊዎች ሊኖሩ ይችላል። ለምሳሌ ስፖርት ጂምናዚየም፣ ጂምናስቲክ የሚሰሩ ልጆች፣ አርቲስት ወይ ደግሞ አርት ላይ መስራት የሚፈልጉ ሰዎች፣ ነው ፐብሊክ ላይ መታየት የሚፈልጉ ሰዎች እና የመሳሰሉት ነገሮችን ኮንታክት ሌንስ ማድረግ ግድ ሊላቸው ይችላል። ግን አንድ ኤግዛክትሊ እንደዚህ ዓመት ምናምን ብሎ የምናስቀምጠው ነገር የለም። 13 15 17 ምናምን ነገር ብለን የምናስቀምጠው ነገር የለም። ልክ እንደ መነጽሩ ነው የሚያስተካክለው። ግን ልጆች ኃላፊነትን መውሰድ መቻል አለባቸው። ምክንያቱም ኮንታክት ሌንሱ ታደርጊዋለሽ፣ ማታ ይወጣል። ጥንቃቄ ያስፈልጋል። ራስሽ ነው የምታደርጊው። በአግባቡ የሚቀመጥበት ፈሳሽ አለ። ሰው ውስጥ ካልተቀመጠ ኢንፌክሽን ያጋለጣል። ሲዋኙ ጥንቃቄ ማድረግ ያስፈልጋል ከእሱ ጋር ተያይዞ። ምክንያቱም የሚመጣ ኢንፌክሽን ቀጥታ የኮንታክት ሌንሱ የአይን ብሌን ላይ ስለሆነ የሚያርፈው፣ የትኛውም አይነት የባክቴሪያ እንትን ካለ የአይን ብሌልን ኢንፌክሽን ነው የሚያጋለጠው እና ያ ኢንፌክሽን በጣም ከባድ ነው ለማከምም ከዛ በኋላ ሲድንም ራሱ ጠባሳ ጥሎ እይታን ይቀንሳል ምናምን እና ሲያጌጡ ምናምን የሚባል አማርኛ እንትን አለ አይደል? እንደዛ መሆን እንዳይሆን ጥንቃቄ ማድረግ ያስፈልጋል። ሶ እንደ እኔ እውነቱን ካልሽ ከሙያ ጋር ያልተገናኘ ምናምን ወይ ደግሞ በጣም ይሄ መነጽር የሚያሳድር ሌላ አይነት የአእምሮ ጣና ውስጥ ካልከትታቸው ላይክ አንድ ቅድም ሜንሽን ያላደረግነው ምንድን ነው፣ በተለይ ኢትዮጵያ ውስጥ እርግጠኛ ሆኜ የማወራው ምለው ልጆች መነጽር የሚያደርጉ ልጆችን ዲፈረንትሊ ትሪት ያደርጓቸዋል ብለው ያስባሉ ወላጆች። እዛ ውጭ ግን በተለይ በእኛ በኢትዮጵያ ኮንቴክስት ጥሩ መንገዶች የአዋራው ምናምን ነገር በጣም አስቸጋሪ በሆነበት ቦታ
በጣም ጥንቃቄ ያላቸው ልጆች ካልሆኑ በስተቀር ከባድ ነው። ኢንፌክሽን የመጋለጥ እድሉ በጣም ከፍ ይላል። መነጽሩ ሞር ሴፍ ነው። መነጽሩ ምንም አይንሽ ጋር ቀጥታ አይገናኝማ፣ በቃ ርቀት አለው። ያ እኮ አይንሽ ላይ ነው የሚቀመጠው፣ የአይን ብሌን ላይ ነው ቀጥታ የሚቀመጠው። እና እጅሽ ንጹህ መሆን አለበት፣ የምታስቀምጭበት ቦታ አለ። ማድረግ የሌለብሽ ነገር የለም። ለምሳሌ ያህል የምትዋኝበት ዋና እንትን ላይ እዛ ውስጥ ባክቴሪያዎች ካሉ ኢንፌክሽን ይኖራል። ከእሱ ጋር ተያይዘው የአይን ብሌን ላይ የሚደርሱ ኢንፌክሽን አደጋዎች ሊኖሩ ይችላል እና ጥንቃቄ ማድረግ ያስፈልጋል። ግን ኮንታክት ለሚያደርጉ ሰዎች ፊታቸውን መታጠብ፣ ሻወር መውሰድ ይችላሉ። አድርገውት አዎ፣ እሱ ጥንቃቄዎች አሉ። ቅድም ያልኩሽ አሁን አድርገው በሚጠቀሙበት ጊዜ ቆሻሻ፣ ውሃ ምናምን በሚገባበት ጊዜ ታጠቡት ምናምን ነገር የሚያመጣቸው አደጋዎች አሉ። ግን ጥንቃቄ ይፈልጋል። አሁን አንዳንድ ሁሉም ልጆች ተመሳሳይ አይደሉም አይደል? አንዳንድ በጣም ጠንቃቃ ልጆች አሉ። እያንዳንዷን ነገር የሚያደርጉትን ነገር ማድረግ የሌለባቸውን ያለባቸውን ነገሮች መለየት የማይችሉ ልጆች ላይ አስቸጋሪ ነው የሚሆነው። ግን አንድ ኦፕሽን ነው፣ አንድ ኦፕሽን ነው። መልካም አድርገውት ረስተውት ቢተኙስ? እሱን እኮ ነው አሁን በሚሆንበት ጊዜ አይናቸው ነው ዳይናሚክስ አለ። የአይናችን ብሌን እንደ መስታወት የጸዳ ነው። የጸዳበት ምክንያት በሰውነት በአይናችን ብሌን ውስጥ ያለ የውሃ መጠን በጣም ትንሹ ነው። ትንሹ የሰውነታችን ውስጥ የውሃ መጠን ካለባቸው የሰውነታችን ክፍል ውስጥ አይን ብሌን አንዱ እሱ ነው እና ያ መጠነኛ የሆነ የአይን ብሌን ውሃ እንዲኖር ካደረገባቸው የተፈጥሮ ውደቶች አሉ። የኦክሲጅኑ መጠን፣ ከበስተጀርባው ያለው የአይን ብሌን ውስጥ ያሉ ሴሎች፣ ብዙ አይነት ዳይናሚክስ አለ። ስለዚህ በሚተኙበት ጊዜ የኦክሲጅን መቀበል ሂደቱን አፌክት ያደርጋል እና እሱ ነው የምልሽ። ጥንቃቄዎች አሉ፣ ብዙ የሚደረጉ ጥንቃቄ ማድረግ ያለባቸው ማድረግ የሌለባቸው ነገሮች አሉ እና ኃላፊነትን መውሰድ እና ማድረግ ማይችሉ ልጆች ላይ ትንሽ ጥንቃቄ ማድረግ ያስፈልጋል። ግን ኦፕሽን ነው፣ አንድ ትሪትመንት ኦፕሽን ነው። መልካም ዶክተር፣ በጣም እኔ ራሴ ትልቅ ትምህርት ቤቱን ላይ ገባሁ ነው የመሰለኝ ያው ደብተሬን ይዤ እና በጣም ደስ የሚል ቆይታ ነበረ። ብዙ ነገር ነው እኔም በግሌ የተማርኩትኝ፣ ተመልካቾችም በጣም እርግጠኛ ነኝ ብዙ ነገር እንደተማሩ። እንደው ፍቃድህ ከሆነ ብዙ ጥያቄ ሊኖራቸው ይችላል፣ በተለይ አዋቂዎቹም እና አንድ ቀን ጥያቄያቸውን ብቻ ለመመለስ ፍቃደኛ ከሆንክ ልጋብዝህ እፈልጋለሁኝ። ለምን ይጠይቃሉ? የአይን ነገር ይታወቃል፣ በጣም ኢምፖርታንት ነው። በነገራችን ላይ ቅድም የጠየቁት ጥያቄዎች በጣም በጣም ፕራክቲካል ጥያቄዎች ናቸው። ብዙ ወላጆች የሚያጋጥሙ እንትኖች ናቸው እና ጥሩ ነው። በዚህ አጋጣሚ የጠየቁትን ሰዎች ማመስገን እፈልጋለሁኝ፣ ጊዜያቸውን ወስደው ስለጠየቁ። ያሉት ለምንድን ነው ሁለት ተመሳሳይ ጥያቄ የተላከው? ለምንድን ነው በብዛት መነጽርም ልጆቻችን ማድረግ የጀመሩት የሚለው እሱ አሁን ይሄ ስላነሳው ምናልባት በዚህ መደምደም ያስፈልጋል። ይህንን ቁጥር በሀገራችን ተጨባጭ በዚህም በኢትዮጵያ በኖርዝ አሜሪካ ባለው በእኛ ማህበረሰብ ይህንን በርደን በመቀነስ መደረግ ያለባቸው ነገሮች ምንድን ናቸው? ግለሰቦች፣ ማህበረሰቡ፣ መንግስት፣ የዓለም አቀፍ እንትኖች ቅድም እንዳልኩሽ የሚደረጉ አክቲቪቲዎች አሉ፣ የዓለም የጤና ድርጅትን ጨምሮ ዩኒሴፍን የመሳሰሉት። ምክንያቱም ትልቅ በርደን ነው። በነገራችን ላይ ወደ 22 ቢሊዮን ዶላር ነው ኮስት የሚያደርገው ዳሜጅ። በዚህ ምክንያት የሚመጣ የኢኮኖሚክ በርደን አለው። አይን ብቻ እንትን አይደለም፣ ኢኮኖሚክ በርደን አለው እንደ ሀገር ማለት ነው። በተለይ የሕክምናው በሌለባቸው ሀገራት ውስጥ ወይ ደግሞ ልጆች መነጽር ባላደረጉባቸው ሁኔታዎች ውስጥ የሚመጣ ኢኮኖሚክ በርደን አለ። እይታ የጤና ብቻ ሳይሆን የኢኮኖሚ እንትን አለው። ሶ ምንድን ነው ለምሳሌ ወላጆች ወዲያውኑ ጤና ባለሙያ ጋር መውሰድ አለ ወይ ደግሞ እንዳይከሰት ይሄ ችግር። አሁን ለምሳሌ አንዳንድ ወላጆች ይሄን የሚያዩት ልጆቻቸው ምንም ችግር የለባቸው የዚህ ያላቸው ልጆች ፈጣሪያቸውን አመስግነው ን ቅድም ያልኩት ነው እንትን ዲሲፕሊን ያስፈልጋል። ሊሚት ማድረግ አለባቸው ልጆቻቸው ውጭ እንዲጫወቱ ኢንከረጅ ማድረግ አለባቸው የተወሰነ ሰዓት ነው። በተለይ እድሜያቸው ከሶስት ዓመት በታች የሆኑ ልጆች ላይ በጣም ጥንቃቄ ማድረግ ያስፈልጋል። ሊሚት ማድረግ ከአንድ ዓመት በታች በጣም ሊሚት ያስፈልጋል። ችግሩ ሲኖር ደግሞ ወደ የጤና ባለሙያ መውሰድ ያስፈልጋል። ጤና ባለሙያ የሚሰጣቸውን ምንትን ደግሞ ጥያቄ ካላቸው መጠየቅ ነው። ይሄ ነው ይሄ ነው ይሄ ነው መጠየቅ። ከጤና ባለሙያ ውጭ ግን አክሽን መውሰድ ግን አደጋ አለው። ለምን? በሳይንስ እንትን ያላደረገ ስለሆነ መምህራን ይህን ልጆችን ሲያስተምሩ በተለይ በእኛ ሀገር ውስጥ ይህን ችግር ያያሉ። ብዙ ጊዜ ልጆች የሚያሳልፉት ኦልሞስት 70-80% በይው
ከመምህራን ጋር ነው አይደለ? ትምህርት ቤት ውስጥ በተለይ የመጀመሪያ ደረጃ ተማሪ ከመምህራናቸው ጋር ያለው አታችመንት በጣም እንትን ነው እና ብዙ መምህራኖች በነገራችን ላይ ኮንሰርን ናቸው። በጣም በእኔ ባለኝ ትንሽም ልምድ በጣም ኃላፊነት ይሰማቸዋል። ልጆቻቸውን ወደ ጤና ባለሙያ ጋር ምናምን ነገር ይልካሉ እና ስለዚህ ማየት ልጆቹ ያያሉ ያዩ ችግራቸው ምንድን ነው፣ እይታ አንዱ የትምህርት ፐርፎርማንሳቸው ችግር ሊሆን እንደሚችል መረዳት ያስፈልጋል። ሲጽፉ ማየት፣ ስፒዳቸውን ማየት። አንዳንዴ ልጆች ፊት አድርጉኝ ይላሉ፣ ወደፊት ሰደድ ምናምን ነገር ይላል፣ ውጭ ፊት ሊሆን ይላሉ እና ምን ለምንድን እንደዛ የምትለው ለምንድን ነው እንደዛ የሚለው ብለው ማየት ያስፈልጋል። ይሄ ችግር በሚኖርበት ጊዜ ደግሞ ወደ ለወላጆች መንገር ትምህርት እንትን ማድረግ ነው። መንግስታት አሁን መንግስት አሁን ለምሳሌ ካናዳ ውስጥ የቻይልድ ሄልት ፕሮግራም ነው። በተለይ ይሄ ፕሮግራም ትምህርት ቤት ውስጥ ኢንተግሬት ተደርገዋል። ስለዚህ ትምህርት ቤት የሚማሩ ልጆች ከሶስት ዓመታቸው ምናምን ጀምሮ እንትን ምንድን ነው ምርመራው ይደረጋል። ግቶሻ ሬጉላር የሆነ ምርመራዎች ይደረጋል። ይሄ ችግር ፒክ ይደረጋል በዚህ ሲስተም ማለት ነው። እና ኢትዮጵያ ውስጥ ያ የለም። የተጀማመሩ ነገሮች አሉ፣ ግን ይህም ያህል እንትን አይደለም። ስለዚህ እንደ መንግስት ትምህርት ቤቶች ውስጥ በተለይ የመጀመሪያ ደረጃ ትምህርት ቤቶች ውስጥ ልጆች ስክሪን እንዲደረጉ፣ መምህራን ይህ ማድረግ ይችላሉ። የልጆችን እንትን በትንሽ ስልጠና መምህራን ማድረግ ይችላሉ እና ያንን ፕሮግራም መጀመር። አሁን ምገባ ምናምን ነገር አለ አለ ምገባ ሉ ልክ እንደጣ አይናቸውን እንዲመረመሩ ማድረግ ማስቻል ከመንግስት ይጠበቃል። ምክንያቱም ቅድም እንዳልኩት እይታ 80% ገደማ ነው። ጥሩ ማየው ከሆነ ጥሩ አይማሩም፣ ጥሩ ካልተማሩ ጥሩ ዜጋ አይሆኑም ማለት ነው እና ሁሉ ካንዱ ተያያዥ ነው። እንደገና እንደ መንግስት ደግሞ ሌላው ትልቁ አሁን ስኩል ስክሪኒንግ ውጪ ልጆች የሚጫወቱበትን ቦታዎች መንት ማድረግ በጣም ጠቃሚ ነው፣ በጣም ጠቃሚ ነው ለእድገታቸውም እይታቸውም ቅድም እንዳልኩት። ስለዚህ በየሰፈሩ መጫወቻ መራገጫ ቦታ መኖር አለበት። ልጆች ከትምህርት በኋላ መጫወት አለባቸው፣ ውጭ ላይ መጫወት አለባቸው፣ ኢንጆይ ማድረግ አለባቸው። በተለይ በኢትዮጵያ በእኛ ኮንቴክስት በጣም ዌደሩም አመቺ ስለሆነ የኮንዶሚኒየም ምናምን የሚሰራባቸው ቦታዎች ላይ ወላጆች እንትን እያደረጉ ምንድን ነው እያስተባበሩ ለአንድ ኮሚኒቲ እዛ አካባቢ ልጆች የሚጫወቱባቸውን እንትን ማድረግ መንግስትም እሱን ቦታዎችን ማመቻቸት፣ ወላጆችም ደግሞ እንደዚህ ልጆች የሚማሩበት የሚጫወቱበትን እንትኖችን እራሳቸው እንደ ኮሚቴ አድርገው እንትን ማድረግ። ይሄ ሕክምና ነው። ለምሳሌ ይሄ አይን ላይ ነው የተናገር። ከአይን ውጭ ደግሞ የስነ ልቦና ባለሙያዎች ብዙ ነው የሚናገሩት። ቅድም ዩኒሴፍ ላይ እንደነገርኩሽ ማለት ነው። ከምንም ልጅሽን ቤትሽ ውስጥ ምንድን ዘግተሽ ሰው አይደለም የሆነው። ምክንያቱም የሰው ልጅ ማህበራዊ እንስሳ ነው አይደለ? ኮሚኒኬት ማድረግ አለባቸው። እንዴት ነው የሚነጋገሩት? እንዴት ነው ኮንፍሊክት ሪዞልት የሚያደርጉት ከጓደኞቻቸው ጋር? የሚሉትን ነገሮች ሁሉ እዛ ላይ ነው የሚለማመዱት፣ ከአይን ውጭ ማለት ነው። በጣም አመሰግናለሁ ዶክተር ስለነበረን ጊዜ። ያ እንዳልኩትኝ እንግዲህ ሌሎችም ጥያቄዎች ካሏችሁ በኮመንት ሴክሽን አስቀምጡና እንደምንም ብዬ እንግዲህ ዶክተርን ወደ እናንተ ለማምጣት ሞክራለሁኝ። በጣም ነው የማመሰግነው ዶክተር፣ በድጋሚ አመሰግናለሁ። ያለህን ውድ ጊዜ ተጠቅመህ ይህንን ትምህርት አዘል እና በጣም ጥልቅ ነገር ለእኛም ለልጆቻችን ለትውልድ የሚጠቅም መረጃን ስላካፈልከን ይልመድብህ እያልኩኝ ተመልካቾቻችን እንግዲህ ከዚህ ያገኛችሁት መልካም ነገር እንዳለ ተስፋ አደርጋለሁኝ። የሚቀጥለው ዝግጅት እስከምንገናኝ ቸር ቆዩልኝ።